تمرت سوست شامات لي عند بتعام لبمي لك على توني ثلبلو دارك أيهمنا أنت يا قلت لك فلكو بزمن شانت يا قدمو يا تفر على الجو تشين قلبك على لو تشل على حسابنا هون ما استوسنا يا تفر على الجو تشين أنتو يزوني شكمني نبروت على الجو تشين يوسر لبلنا فرام نبر مكنياتهم بوقتو كلفنا فرحات ببوتها النبرومي. إنا كلفنا فرحات زيها هون بتأم لجن زب جكت لك سفرة بمسات ما برز وست انديت ناتشو يانتنسي وات انديت عرجو فرحاتنم كلف من ديت انديت انديت تسنو عرجو بثا علم يلون نثنا قريب في الجينو عبته ناتشو يعني يلوت خالص تذكر. أي ملي زونغري غندر على جيمان لبالة. سنتجمع ترى اللب تاجرنا غندر. نا زملو إيجاب باون هو لونه أوت أوت. غندر ستاريك بزونا قريه ينتن تلال. نا وان ناو بيتا ملي أباتي ملي بتياتر بتاني غندر وست وتعم بزوج زي يموك كرانو. نا سجن سو بقتم الله دلهم براسون يتشال يتياتر سنة تباب نومي يعني يسوع هاي للنجم يسوع هاي نتيا انتن موسيقى أو دراما تمر بتلاقي ب ب كيس بيتك استان انتن وازي ما أتش راسو كيس لنا ببر على أنا مسيهد مسي كمان تعطون بفي تياتري مكاكر نبر نا يا ليلانو أنا جن أنا ملا أنا نقعدني وشر سنجمرو ندخل دنيا جمرنو يعني يا يلجوج يلجوج شو هذا إياك ويجن بس المرت صوت شامات سسرة من دنوان ناو يعني بزو ملا تجرو عندنا دكزي عندنا متفهوني تاوتشن قدم بلن مجنزبس چیلا سنل کابل لات آدگای اینو تم امله نمگذارن نه از کدوم وی مایت دل مالاریلم یالخونو نگاروچ سنای نزی نگاروچ آدگال لاتچولو دفیت یمی بال بد هنیتا تکمالم نا مرت صوت شامات لاي إني لما سأليهون عندنا عن ستايو وتدر النت يو تدر هايل إثيوبيا ندمي ماتا في الملاي تنش نكار جنال وانو يصوت شاماتو جوزو راسو دمو يو تدر تبع الله راسو نا مقواتي لللبن كاتالولاي يجبانو يمان جن الزواج شونا قروش سلال لونه جناس كدمن ما تفونا قرصنا باي ما نو تم مكنيات اللي هوني سلال هاي ما نو تم باي نورن هي اللي كايد اللهم بلن كدم بلن يعني هبرت سب لنا ربنا موكر بتلاقي دمو أرتيستوتش شو نلا سنبرن بتلاقي أرتيستوتش ده مو أسكدمو هي نقركو لعبتاتنا نيشلال هي نقر ما تفونا قر اللي هوني سلال يالو بيتا كومو من الوقت إن تشارلز برنيت إن ستيرلينج براون ناتشولي بانش. أورا سو حالا نيمتا. غندر مه دالب. مرجيتا ثافرة يا باتي أبباتا لو. يا آياتي راس ويا باتي النات مور نات. دروايي بدروغ زي بزوج زي إنيا بتلي أهون أبيوتاي هونا نيتوب أمهات سنجمرا غولا دفنا ونجي بدرو زمان كسي توتشم دمو ليكو تشالو. نا ينات أباد ليكنات، إنهم كبمويه ب بمعرفت مويه على اللي متتوقعه، بليكنات وعلى متتوقعه. الصهون لما سالي، إني بصادق، كورنتي جنا بيتاچن سايجوا، مدي جون كبن، آتينات يه تاريخ تر يه ما تركت أواي،
ሰውነቴ ውስጥ እንዲመሰጥ ያደረገች እሷ ናት። እንደ ታሪክ ነጋሪ ነው የፈጠሩ እንደ ፊልም ሰሪ ሌላ አንተ ቲያትር ለማጥናት ነበር እዚህ የመጣው አይደል? አዎ ፊልም ሰሪነቱማ እየቆየምል አላለም። አንድ ቦታ ደርሰ ይሄን ነው መፈልግትልና ሌላ ደግሞ የምትመኘው ታገኛለህ። ፊልም ስራውንማ ኢትዮጵያ ስለቅ ልሰራ ነው የወጣሁት ብለ ምንም ውሸት ይሆናል። እኔ ማቀው ብቻ መተረኩ ግን የመጣው ከአያቴ ከአባቴ ያባቴ ቲያትር በሰራበት ቁጥር ተለይቼ አላቅ ቲያትሩንም እየዞርን እስከ አስመራ ድረስ እየነሳይ ነበር። ያባቴን ቲያትር በተለያየ አጋጣሚ የሰራቸውን ፊልሞችና አመቶቻቸውን ሳይ 72 እና 76 ላይ ሁለት ሁለት ፊልም ሰራለ ማለት እና አንዱን በድብቅ ለምሳሌ ምርት 3000 አመትን አስተማሮች ሳውቁ ማታ ማታ ነበር መሰራው። ይምለ አንደኛ ቲሰሴ ቡሽማማ ነው እና በጎን ግን ይሄን ትብርት ከለቀቁ በኋላ እድሌ ላይ መጣ ይችላል ብዬ በ74 ሳመር ኢትዮጵያ ገብቼ ያኔ እንግዲህ የደርጉና ያጻህ ስላሴ ትግል ባለበት ዘመን ነው ያን ፊልም አንስቼ መጥቼ ማታ ማታ እሱን ነበር መቆርጥ ማቀናበር። ቀን ቀን ቲሰሴን አስተማሮቼ ሁሉ ፊልሙ ካንስትብል ሲታይ ቤት መጣ ብለው ተደናገጡ። አውቁም ነበር ምክንያቱም እንዲያቆሙኝ አልፈለጉ። ቁጡ እንደይ ጋሸዲ ዝውት ሚያዩ ቁጡ እንደውንክ አድርገው ነው እኔ ጥሩ ለዚህ ጥሩ ነው ምክንያቱም ስራ የሚያስፈቱ ይገለላሉ አካንተ ቁጡ ነው ብለው ካልቀረቡ ብዙ ጊዜ ለስራ ታገኛለህ። አብሮ ስራ የሚሰሩ ቢሸሹስ? ቢሸሹ ምን መቸመሸሽ ሚሸሽ ሰው ለምሳሌ ቶሎ ብሎ እንደዚህ ነህ አይልም። ብዙ ጊዜ እኔ ደግሞ የምፈልገው ሎንግ ዲስታንስ አላለም እንደሚሉት ፈረንጆች ረጅም ጎዳና የሚሄድ ሰው ነው እንጂ ወዳው ማንተን ለማያረገው ፈታትኝ ቶሎ እንዲለቀኝ ነው የምፈልገው። ሳናግራቸው የመጀመሪያ ፈተና ነው እሱ። አዎ ሳናግራቸው ያለውበት ምንድነው ይሄ ሰው የእውነት ነው ወይስ ገና በብርቅ ነገር ለኔም ግራ ለማታይ መጣ ነው በሚል ከገባው ወዲያው እነዚህ እንተኞቹን ትለያያቸው ያደፈርሱታል እንለያያለን። የሚያምንብኝ የሚቆየው ግን ያቀኛል። ብዙ ጥቅም ካለ እና እኔም ከሰው ከመጣው ግለሰብ ምማረው ካለኝ ሚረዳይ ነገር ካለ እሱም እሷም ሆነች ከኔ የሚፈልጉት ነገር ካለ ችግር የለም። ቁጡነትም ለምንድነው ተጻጻተበት ነገር የለም? የሚጻጻተ ነገር አለ? መጀመሪያ ፊልም ለመስራት ወሰነ ጉዞ ሰጀምር አሁን ያየኸውን የማወቅ ድል ቢኖር ኖሮ የማትደግመው ነገር የለም? አሁን የለም። እኔ ምን እንደኔ እንዳያደርጉም ነግራቸው መመክራቸው ወጣቶች አሉ። ምን እንዳያደርጉ? ለምሳሌ አለመታወቅ ጥሩ ነው። ለምሳሌ እምነትህን ፊልምህን ዝም ብለህ ስራ ድምጥህን አጥፍተህ ፊልም ይነግርብህ ይለ እንደምት እኮ ደሱ ላለሁ ለኔ የኔ ግን የኔ ህይወት ግን ደሱ የኔ ህይወት ምርጫዬን አድርጌያለሁ ለሌላ ግን ኮፒ መሆን አይደለም። ለምን አንተ ከመረጥከውና ከወደድከው አይደለም ለሌሎችም ምን መሰለ ለሌሎች ቢቀዱት ለምን ጊዜው ልዩ ነው። ጊዜውና ቦታው ይለየዋል። የኔ አሁን ለምሳሌ ያድዋ አይነት ጦርነት ልታደርግ አትችልም። አሁን እኮ አንተ በ1935ም ኢትዮጵያና አጼ ኃይለ ሥላሴ አንዱ ምልት ራስ ሙልጌታ አጼ ኃይለ ሥላሴ ራሶች አበላሹት ነገር ምንድነው እንዳድዋው ሂደን እንገጥማለን ብለው ነው ዳይ ነው። ግን የምታምንበት ምን ነገር ትላንትም ያስፈልግ ነበር ዛሬም ያስፈልጋል ነገም የሚያስፈልግ ይመስለኛል። ለኔ ነው ግን የኔ መዳይ ምን መሰለ ነው ከኒና የዞርክ እኮ ከኒና አይደለም የምትሸጠው የኔ አይነት ከኒና ዋጥ ልትል አትችልም። የምትናገረው ነገር ሊለያይ ይችላል ጋሻዬ። ለምሳሌ የምትጓጓበት መሳሪያ የተለያየቱ ሊሆን ይችላል። ጦርነቱ ግን 1896 የሚያስፈልግ ነበር 1935 የሚያስፈልግ ነበር። ግን ያልከው ነው እኮ አሁን ዋናው ጦርነቱ ያስፈልግ ሊሆን ይችላል። ግን አንዳንድ ቦታ ደግሞ ያለ ጦርነት ድምጽህን አጥፍተህ የምትሰራቸው ነገሮች አሉ። ያ ምርጫ ለኔ አልነበረም። ግን አሁን ለወደፊት ወጣቶች እኔ ምከር ብትለኝ ፊልምህ ላይ ጠንክር ነው የምለው። ፎርሙላት ልጅቱን ትንሽ ፊልምሽን ስሪ ብዙ አትለፍልፊ ላ ብሔራዊ ቲያትር አንድ መድረክ አስታውሻለሁ እና ፊልም ሰሪዎች ተሰባስበው በኢትዮጵያ ያሉትን የፊልም ችግሮች አንስተው የሚያሳይ አንድ ዘጋቢ ፊልም ነገር አቀረቡና አየኸው። አንተ በወቅቱ ታዳሚ ነበርክ። በአንዳንዶቹ ቢሮዎች ላይ የማያቸውን መጋረጃዎች ሸጬ ሶስት ፊልሞች ተሰራባቸው ነበር አልክ። ይህንን ማለት
ይሄንን ሐሳብ መናገር ዛሬ ሳይስፈልግም ወይ ማለት ነው ፈልኩት ሰምና ወርቅ ነው ማለዋለሁ እስከ ሞትም ነውዋለሁ ሰምና ወርቅ ነው አንዳንድ ኢትዮጵያውያኖች የሚያበላሹትን ሀብት ፊልም ለንሰራበት እንችላለን ምላ አንዳንድ ኢትዮጵያውያኖች ዝግችሎት አርገው አዲስ አበባ የሚፈስኩትን ፋሲካ ገንዘብ ቢሰጡን ስለ አጼት ምኒልክ ቢፈልጉ ስለ you know እንትን ማልበል ጃጌማ ኬሎ ወይም ገረሱ ዱኪ ወይም በላይ ዘለቀ ፊልም ልንሰራ እንችላለን ስለዚህ ያን አላቆምም ያን አይነት ህስ ቀጥላለሁ ችግሩ ግን መሰለ የሱ አይነት ለምሳሌ አሁን እዛ ላይ ብዙ የተናገርኩት ዋናው ነገር ምንድነው ፊልም ሰሪዎች ራስ እንደዛ ሲነኳኮሩ የሚያሳዝን ትርኢት ነው እዛ ፊልም ላይ ያየሁት እንደዛ ሲበጣጠሱ ሲናናቁ ሲሰዳደቡ ሳይከካተቦካልኳቸው ይሄ ነው ዋናው የኔ ህስ ያነ ይሄ ነው አንተ ግን ደስ ያለህ ደግሞ መጋረጃው ሳይሆን እንደውም ያልኩት ኮሌታው ብቻ ነው ያልኩት ትዝ ቢልህ የኮሌታው ርዝመት ራሱ አንድ ፊልም ያሰራል የወንበሩ የተቀመጠበት ወንበርማ አምስት ፊልም ያሰራል ያልኩ ይመስለኛል እንጂ መጋረጃው ትዝ አይለኝም አየህ እንግዲህ አሁን ነገር እንዴት እንደሚለዋወጥ ያልሆነ ነገር ላይ አቀቀር ፊልም ሰሪ ለመሆን የዳይሬክተር አይነት ወንበር ፈልጎ ማግኘት ያልሆኑ ነገሮች አቀቀሩ ላይ ማተኮር ከላይ አዎ ታይታው ላይ ማተኮር አዎ ይሄ ለኔ ደስ አላለኝም በተለይ እኔ ኢትዮጵያ ያሉት ቀርቶ ውጭ ያሉት ኢትዮጵያኖች እኔም ተጨመረኝ ፊልም ሰሪ ለመሆን የታገል ነው እንጂ ነኝ ብለን መመጻደቅ አንችልም ማን ነው የተሟላ ፊልም ሰሪ ኢትዮጵያ ውስጥ ገና እያደገ ነው ሁሉም እየሞከረ ነው በየፊናው ለኔ ሁሉም መንገድ ለመማር ዘለህ መግባት ይችላል ዋና ዘለህ መግባት ይችላል ግን መፈራገጥ አለብህ መማር አለብህ እንዳትሰምጥ እንጂ በሁሉም ያስከዳል ስለዚህ ያ ለኔ እንግዳ ነበር ያ ብጥብጥ መጣራቴም እንደዶይ ነበር ራሱ ይሄ ራሱ የጋበዙኝ ሰዎች አላቲኖስ ይባላሉ ትዚለ እንደሆነ አሁን ለምሳሌ እነሱ ወዳው አናደዱኝ እንዴት በለኝ አላቲኖስ ምንድነው ስላቸው የግዕዝ መሆኑ ደስ አለኝ ብዙ ኢትዮጵያ የኔ ትውልድ ዘመን የግሪክ ነው የሚቀለው ለምሳሌ ወይም የፈረንጅ ሀገር ነው እና ግዕዝ መምረጣቸው ደስ አለኝ ፍቹን ስጠይቃቸው ግን እውነተኛ ፊልም ሰሪዎች ማለት ነው አሉኝ እንዴ ሌላው እናንተ ጋር ያልገባ እውነተኛ አይደለም ማለት ነው አልኳቸው እና መመለስ አቃታቸው ምኞትስ እንደሆነ ግን ጋሼ ምኞትስ እንደሆነ ስለ ገና ፊልም ሰሪ ለመሆን ከሄዱን አይተው ሸክሙን ይቀሙታል ይላሉ ገና ስትሰይም ራስህን አደገኛ ሆንክብኝ የእውነተኛ ፊልም ሰሪ ከሆንክ የእውነተኛ ያልሆኑ አሉ ማለት ነው ግን ከሱ መምለጥ አትችልም ይሄን አርስት መመርመር አለበት አርስት ስትሰጥ ራስህ የፊልም አርስት መስጠት ማለት ነው ይገባኛል እውነተኛ ፊልም ብዬ አርስት ብሰጠው ፊልሜን በጣም ያሳዝን ይሆናል ነገሩ እንደውም ሙያህን በጣም ያረክስብሃል አሁን ገንዘብ ያላቸው ሰዎች ሲመጡ ፊልምህ ላይ ምን ያህል ለውጥ ለማካሄድ ፈቃደኛ ትሆናለህ ምን ያህል ትደራደራለህ ምን መጀመሪያ ምደራደረው አሁን እንዳልኩ ነው ሎጂስቲክስ የሆነ ሴንሲብል ነው ፊልሜን ለውጥ አይደለም ቃናውን ለውጥ ወይም ታሪኩን ለውጥ አይደለም ወይም ደግሞ አንዳንድ ሴቶችና ወንዶች ሲተኛኙ አሳይ ብባል አይመቸኝም እኔ በጣም የምፈልገውን ነገር ለመስራት እና ያን ነገር የተሻለ እንዲሆን ጥሩ እንዲሆን ለሚመጡ ፊድባኮች ዝግጁ ነኝ እኔ እቀበላለሁ በጣም አመሰግናለሁ ጋሽ ኃይሌ በቆይታችን ያነሳናቸው ነጥቦች ተመልካቾቻችን የነሱንም ሐሳብ ለምድ አስተውሉ ጨምረው እንደተመለከቷቸው እርግጠኛ ነኝ ተወደዳችሁ ተመልካቾቻችን ከጋሽ ኃይሌ ጋር የነበረን ቆይታ ይሄንን ይመስል ነበር አትርፋችሁ እንደተዝናናችሁ እናምናለን አብራችሁን ስለነበራችሁ ጊዜያችሁን ስለፈቀዳችሁልን እናመሰግናለን ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ቸር ቆዩልን።